ነው የተቀመጥሽው አንድ ላይ ነው ሶስታችሁ ሶስታችሁ አዎ ሶስቱም አንድ ላይ ነው የተቀመጡት ሶስቱንም የእግዚአብሔር መንፈስ ቷ ቷ ቷ አሜን ማስቲ ወይዬ እንኳን ደስ አለሽ አሜን ህይወትሽን ኑሮሽን ነገርሽን ሁሉ ይበላ አንድ አይነት ስራ ነው የሚሰራው ሶስታችሁም ላይ ከቅባቱ ወፍረት የተነሳ ቀንበር ይሰበራል አንዊንቲንግ ቲቪ ከፈታፈን ተናገረው ምንድነው ያረካት ነው አልኩ ምን ሰራህ ውስጧ እሺ አሳቀው አያችሁ ይስቅባታል ምን አደረካት አንተ ያፋጫል ምን ተሰራ ታባና ታባናው ይላል አያው ታገኛ አው ተገኛ ወይኔ ታቃጣ ምን አረካት ሰው ምን ያዳረኳት ነገር አለ ብዙ ነገር አርጋታል ዘመኗን ህይወቷን ልጆቿን እሷን ቤትን ተመርከን ወርኳት አንተ ምን ያረከው ምንም ቀረኝ ነገር የለም አሁን ህይወቷን ላጠፋት ነው በቃ ልታጠፋት ፈልጋለሁ የመጨረሻ እሱ ነው የቀረ ይገላት የመጨረሻ በቃ የቀረሱ ነው በቃ ኦኬ ኦኬ ዋስኛለሁ ማታ 32 ቁጥር ላይ አርጉልኝ ብላ እህት ሁለት ጥቶቿን ይዛ መጣች ሳንደር ዛሬ እናድርም ብላ ተሰብራው ራጃስ ነስቻት አስተኝቻት እንደው ካለርኩ ብላ ማታ መጣች ይዛት መጣች ልትገላት ነበር አንተ ልትገላት መጣች አመለጠች ኦኬ ሰዓት አልቋል ሰዓት አልቋል በናዝሬቱ ጌታ በኢየሱስም የሰራሃውን ሁሉ የሰራሃባት ሁሉ ዛሬ ፈርሷል አዘዝኩ ልቀቃትና ፍሪ ሃሌሉያ እንልታ የታለታለ Say ያከበኝ እኮ ወይኔ ኢየሱስ አባ ማጥላው አደምቻለ ዋው ለጌታ ክብር ያለው ሰው እልልታ ያለው ሰው ጭብጨባ ያለው ሰው ዛሬ ሞገስ እንደተቀበላችሁ የምታውቁት ሞገስን የሚከለክለው መንፈስ እየተዘረረ ነው አሜን ሃሌሉያ አሜን ተነሺ እቴ ተነሺ እቴ ተነሺ እቴ ከየት ሀገር ነው የመጣሽው እስቲ ተነሺ ከየት ሀገር መጣሽ ከአዳማ ነው የመጣሽው ከማን ጋር መጣሽ ስትመጪ ወደ እዚህ ተጋበይ እህቶቼ ሁለት እህቶቼ ልጄ ማታ ያያሉ ማናቸው ስማቸው ሰርካለምና ሰርካለምና ነይ ኑ ሁለታችሁ የት ናችሁ ሰርካለም ሰርካለምና ብስኩቴ ኦኬ እነሱ ራሳቸው ወድቀዋል ዮ ዮ ዮ አንደኛው ዮ ማአዲያ ካሱባ ምን አረካት ምን አረካት እቺኛዋንስ እቺኛዋ ምን አረካት ነይ ቁም እዚህ ጋር ምን አረካ ቀናበል ቀናበል ይው እቺን የመሰለች ልጅ ተጫውቶባታል ኤ ኦሬዲ ታይሙዋን ጊዜዋን ኤክስፓየር አልባ ኤክስፓየር አበላሽቶባታል ምን አረክ ነው ያልኩ እሺ አፋን ክፈት ምን አረካት አንተ ምን አረክ እህቶቿን ሁሉ ዜሮ አረካቸው እሷን ዜሮ አረክ ባዶ አረካቸው ምንድን ነው ያረካው አንተ እሷን አፍራይ ሰዓታለ ጥርሷን ልቀቅ ጥርሷ ላይ እሳት ምላሷ ላይ እሳት እሳት ይው ሲያፋጭ ቀና አርገው ጭንቅላት ይው ሲያፋጭ ጭንቅላት ይው ይው ተመልከቱ ይው ቤቱን ሁሉ አስሯል ኢጋ ሀናዲ ያላ ሀብስታ ኦኬ ምንድን ያረከው ነው ያልኩ አንተ ምን አረካት ህይወቷን እንዴት አረከው ንገረኝ የትዳር ህይወቷን ምን አደረከው እንጀራዋን ምን አደረከው ገንዘቧን ምን አደረከው ወይ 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 ተቃጠል ተቃጠል ወይ ኦኬ አዎ ንገድ ወይ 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 ህይወቷን ምን አረከው ወይ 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 ታስክ ታስክ ወይ ምን አረከው ህይወቷን አንድ ህይወት የላትም እኮ አንድም ነገር አይሆን አንድ ነገር ህይወት የላትም በቃ አንተ ነው የምታበላሸው ኦ ታይዛል ታስክ
ركب ودونات كل بعدو ارغاتا وقتم بلتجلو وقتم بلتا لجنيت انا سجلو وسطا اوكي تادا من ترغال لقاتنا اوت فري ስምሽ አንቺ? መስታወት። መስታወት የቱ ጋር ነው የተቀመጥሽው? አንድ ላይ ነው ሶስታችሁ። ሶስታችሁ? አዎ። ሶስቱም አንድ ላይ ነው የተቀመጡት። ሶስቱንም የእግዚአብሔር መንፈስ ቷ ቷ ቷ። አሜን። መስቲ ወይዬ እንኳን ደስ አለሽ። አሜን። ህይወትሽን ኑሮሽን ነገርሽን ሁሉ የበላ አንድ አይነት ስራ ነው የሚሰራው ሶስታችሁም ላይ። እሷም አንቺም ሁላችሁም ያው ናችሁ። አንዳችሁ ካንዳችሁ አልተሻላችሁም። የሚገርመው ነገር ካሁን በኋላ ከዚህ ቀን በኋላ እግዚአብሔር እናንተን ፈቷቸዋል። አሜን። ሞገስ በላያችሁ ላይ ነው። አሜን። በቤታችሁ ሚሊየነር የሌለ ከሆነ ከዚህ በኋላ ሶስታችሁ ሚሊየነር ሆናችሁ ትነሳላችሁ። አሜን። የእናንተን ቤተሰብ የምታነሱት እናንተ ትሆናላችሁ። አሜን። አሜን በሉ ባካችሁ። አሜን። እህቴ ማነው ስምሽ አንቺ? ማነው ስምሽ አንቺ? ሰርካለም። ሰርካለም። አሜን። አንቺስ? እኔ አስናቀች። ሰርካለም። አቤት። የት ነው አገርሽ? አሰላንን ትውልዳችን። አሁን ምትኖሪው? አሁን አዳማ ነው። አዳማ? አዎ። ምንድነው ያየሽው ህልም? ብዙ ህልም አይቻለሁ። አንተ መጥተህ እኔ በይሩት ዱባይ ነበርኩ። ከዛ በህልሜ መጥተህ ታንቼ ነበር። ከዛ መጥተህ አይዞሽ ያረቀሽ ሁሉ ይታበስልሻል፣ የተጨነገፈ ሁሉ ለመልካም ነው። ልብሽ ደምቷል፣ ልብሽ ቆስሏል፣ ነገር ግን ዞሮ ይመጣል። ተረጋግተሽ በእግዚአብሔር ቤት ቁጭ በይ ነው ያልከኝ። እንዴ አንድ ፍለፊት የመተን የተናገርከኝ ዛሬ እህቶችሽ ሁሉ ተሰባስባችሁ መጣችሁ። አዎ። የሹፍ ፊልም ዛሬ ተፈጸመ። አሜን። ነገረችኝና እሷ ደሞ መፍቻሽ በሱ ነው የሚሆነው አለቻት። ማታ ላይ ደሞ በጣም አሞኝ አስጨንቆኝ ራሴን ተኝቼ አንቺ ደሞ የሚገርመው ነገር ልትሞቺ ነበር። የሚገርመው ሊገልሽ ኦርሞስት ቆርጦላት ነበር። 62 ላይ አርግልኝ አልኳት። እሷን ራሷ ቴሌቪዥን 62 ላይ ስታረግ ያንተ መጣ። እዛው ቴሌቪዥኑ ስር ቁጭ አልኩና ሆይጄ ነገ በሌሊት ተነሱቅ አለኝ። ሱቁን ዘግተን ሶስታችንም እንሄዳለን ማንንም ሳይን በሌሊት ተነስተን ብያቸው ማታ በቃ በደስታ ነው ያደርነው። እንዳይነጋለን እልልታ ለጌታ ስጡ። ሶስታችሁም ተፈታችኋል። ለእግዚአብሔር ክብር፣ ለእግዚአብሔር ክብር እልልታ ተባስጡ። አሜን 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 አሜን። ደስ ይላችሁ ይሁን። ሶስታችሁም ተፈታችኋል። ህይወታችሁ ተቀይሯል። አሜን። ካሪዝ ፌቨር ሞገስ በእያንዳንዳችሁ ግንባር ላይ አለ። አሜን። ከዚህ በኋላ በህይወት ትቀጥላላችሁ። አሜን። በየጊዜው የምንለቀቃቸው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱ ደግሞ ይደውል ምልክቱን ይጫኑ።